አታደበላልቁት እስቲ። የአንዴ ስለ መዝሙር ታወራላችሁ፣ አንዴ ስለ ምናምን ታወራላችሁ። ሰላም ሰላም፣ ውድ ወይኔ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛልኝ። የምወዳችሁ የማከብራችሁ ውድ የእኔ ተከታታዮች፣ ውድ የሀገሬ ልጆች እንዴት ናችሁልኝ? አማን ናችሁ ወይ? ዛሬ እንግዲህ በቡና ከች ብያለሁ። ብዙ ሰዎች ጠፍተሻል ያሉኝ ነበረ። አዎ ጠፍቻለሁ፣ በጣም ቢዚ ሆንኩኝ፣ ስራ በዛብኝ፣ ለዛ ነው። ያው ተፍተፍ እንግዲህ ውጭ የሚሰራ ሰው ችግር ነው እና ተፍተፍ ካላለ ብዙ ነገር ጫንቃችን ላይ ያለብን ማለት ነው። እንዴት ናችሁልኝ? ሁሉ አማን ነው? እግዚአብሔር ይመስገን ለጠየቃችሁኝ፣ አለው እግዚአብሔር የተመሰገነ ይሁን። መጥቼላችኋለሁ ማለት ነው። እንግዲህ ዛሬ ግን የመጣሁበት ቪዲዮ ለየት የሚል ነው። ቡና ግን እየጠጣሁ ነው። ማለት ለእንደዚህ አይነት ሰዎች ጊዜን መስዋዕት አድርጌ እንዳቀርብ አልፈልግም። ፈታ እያልኩኝ ዘና እያልኩኝ ቡናዬን እየጠጣሁ ነው እንጂ ለእንደዚህ አይነት ሰዎች በፍጹም እንዲህ ቦታ የምናምን ሰጥቼ ነው ወይ? ግን ውስጤ ጥሩ ስሜት አልተሰማኝም ነበረ። ስለዚህ መናገር ስላለብኝ ልናገር ነው ማለት ነው የመጣሁት። በቅድሚያ የእኔ ተከታዮች የሆናችሁ እስካሁን አብራችሁኝ የቆያችሁ ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር ለምታደርጉልኝ፣ ለምታበረታቱኝ ክበሩልኝ፣ አመሰግናለሁ። እንዲሁም ደግሞ አዲስ የሆናችሁ የእኔ ፋሚሊ ያኖራችሁ ሰዎች የእኔ ቪዲዮ በአጋጣሚ በሼርም የምታዩት በሙሉ ማለት ነው ሰብስክራይብ እና ላይክ ኮሜንት እያደረጋችሁ ቤተሰብ እንድትሆኑ በትህትና እጠይቃለሁ። ከዚህ በመቀጠል እንግዲህ የምናገረው ነገር ምንድን ነው? ሚዲያ ላይ የሚናፈስ ወሬ አለ። ይህን ሰሞን እኔ ዝም ብዬ ስመለከታቸው ነበር። በጣም ብዙ ልጆችን ታዝቢያለሁ። ባያገባቸው በማያገባቸው ይገባሉ። አንዴ ከዛ ወገን ይላሉ፣ አንዴ ከዚህ ወገን ይላሉ። ሲጀመር ልጁን እናቱ ብቻ ናት መቅጣት የምችለው። አንድ ዩቲዩበር ቀጣችሁ ምናምን የተባለው ማለት ነው። እኔ ብዙም አልከታተልም፣ ግን በጣም ስለተናፈሰ ቲክቶክ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ ሰው ለመናገር ነው የመጣሁት ማለት ነው። ማን ማንን ነው ቅጭ የሚያደርገው? ይሄ ልጅ ርቦ ጠምቶት ሊሆን ይችላል የሰረቀው። አይ ነው ሌብነት ጥሩ አይደለም። ነገር ግን ሰው ራሱ ማን ነበር በፊት? ሳውዲ አረቢያ ላይ ምን ነበረ የሚሆነው? ቂጡንና ጡቱን ጥላ አልነበር እንዴ መጨፍር የነበረው? ማን ነው ዛሬ ቀጭ ያደረጋት? ማን ናት? አንዳንድ ጊዜ አራዳ አራዳ መጫወቱ ያምረናል ማለት ነው። እርድና ሰውን በማክበር በመውደድ ብቻ ነው። ወይኔ ዘንድሮ እንደው ወይኔ እንደው ማርያምን አንዳንዴ ሳስበው ምን አይነት ተፈጥሮ ነው ያለን? እኔ እንጃ በጣም ነው የምንከብደው። ልጁ ምናልባት እርቦት ይሆናል ጠምቶት ይሆናል ብያለሁ። ቤተሰቦቹ የእኛ ሀገር ሰዎች ትንሽ ከፍ እንኳን ስትሉ በመተት ነው የሚጥሏችሁ፣ ወይ ደግሞ ባልባሌ ነገሮች ነው የሚጥሉን ማለት ነው። ሁላችንም ኢትዮጵያኖች ስለሆነን እንግዲህ እንተዋወቃለን። እሱን የአባባ ግርማን ማየት ነው ሰዎች እንዴት እንደሆነንና በጣም እንደምንከብድ መምህር አባታችን መምህር ግርማን ማየት ነው ማለት ነው። የሰው ልጅ ክፋቱ ጥግን እዛ ድረስ እኔ ስለማይ ስለምከታተል ነው እንደዚህ የሚለው ማለት ነው። ሰው እሷ ማናትና ነው የምትቀጣው? ምን አገባት? ከመቅጣት ይልቅ መምከር አይሻልም ወይ? ከዛ ደግሞ ሰው በጣም ሲጮባት፣ ሰብስክራይቦቿ ሲነሱባት፣ ሰው እያነሳ ሲወጣ፣ አንድ ሰብስክራይብ እያደረገ ሲወጣ በዛ ዙር ጥምጥም መጡና ደግሞ የልጁን እናት፣ የልጁን አባት፣ የልጁን እህት እያሉ በሱ ለመብላትና ለመጠቀም ይሞክራሉ። እናንተ ሰገጤዎች፣ አረ ቀንስ አርጉት። እዚህ ስግጥናውንም እኮ በልክ ሲሆን ደስ ይላል። እንዲህ ማን ነው የምትሸውዱት? እንደ ራሳችሁ ያለ ገገማን፣ እንደ ራሳችሁ ያለ የሆነ ምን ብዬ ልናገር፣ እንደ ራሳችሁ ያለ ሰውን የአይ ነው መሸወር ትችላላችሁ። እንደኛ ያለውን የከተማ ልጅ ግን ነው ወይ? በፍጹም በፍጹም። እጅሽን ተጣጥበሽ መታችሁ ልትበሉ ማለት ነው። በጣም ነው የምትገርሙት። የተመታው ልጅ አልተመታህም እንዴ? ተመተዋል፣ ቅጥቅጥ ተደርጓል።
ስርዓት ከሆነ ስርዓት ከራስ ነው የሚጀምረው። ስርዓት ከራስ ነው የሚጀምረው። እኔ ስርዓት ሳይኖረኝ ሰውን ለመቅረብ አልችልም፣ በፍጹም አልችልም። እሱም ፌስቡክ ይፍረደው ማለት ነው። ማን ቂጥና ጡቱን እንደሚያሳይ የነበረው እሱን ፌስቡክ ይፍረደው። መጀመሪያ ራስ መቀጣት ይኖርበታል። ሰው ራስ ሳይቀጣ ሌላ ሰው ሊቀጣ በታምር አይችልም። ከዛ ደግሞ ዞራችሁ መጣችሁ፣ አረ እኔ አልመታኝም ደግሞ ገገማ ነው ያኛው። ደግሞ በራሱ ስም አካውንት ፊት ለፊት ትለጥፋለ። ሼም የለም። ሰው ትንሽ ሼም አይዘው ሰው ረደዋለው። በቃ እንረደዋለን ሲባል ሰምታችሁ በሸሉ ልጁን ሄዳችሁ ፈልጋችሁ አምጥታችሁ የራሳችሁን አካውንት ፊት ለፊት ዱቅ አርጋችሁ ልትበሉ፣ በእሷ በኩል ደግሞ የምታሽቃብጡ ስግጥ ያላችሁ እዚህ ግቡ የማትባሉ ሰገጤዎች፣ ዶማዎች ማለት ነው። ህሊና የላችሁም? ለህሊናችሁ አትኖሩም? እንደ ዩቲዩብ እኮ ነገ ሊዘጋ ይችላል። አይምሯችሁ የት ተሸጠ እንዴ? ሁሉም ቻናል አለው። በቃ እየወጣ መበርገድ ነው፣ በቃ መበርገድ። ቁም ነገር የት አለ? ሰው ከእናንተ ምን ተማረ? ምንስ አረጋችሁ? ምን አረጋችሁ? ቅንነት እውቅና አያስፈልገውም። በተአምር እውቅና አያስፈልገውም ቅንነት። ሁላችንም የየራሳችን ቅኖች ቅነን የምናደርገው ነገሮች ይኖራሉ። ሚዲያ ላይ መጥቶ ስላልተናገረ አንድ ሰው ምንም አልሰጠም ምንም አልረዳም አይባልም። እሷ መታ ሚዲያ ላይ እንደዚህ አድርጊያለሁ ስላለች ነው። ከእሷ የበላለጡ አፋቸውን ዘግተው ለፈጣሪ የሚያደርጉ ብዙ አሉ፣ ብዙ እኔን ጨምሮ። አልናገርም እኔ ነገር ግን እንዳልኩት መልካምነት እውቅና ያስፈልገው ለራስ ሰላም፣ ለፈጣሪ፣ ለዛ ሰው ደስታ ኢነፍ። ዛሬ ገጠዋት እኮ ማንኛውም እናንተም ሁላችሁም ለሙድ ለካሜራ አምጥታችሁ ታሳያላችሁ። ነገ ጠዋት ግን ላትረዱ ትችላላችሁ። ማን ያውቃል እሱን? ማንም ፈጣሪ ብቻ ነው እውነቱ የሚያውቀው። ለሚዲያ ሁላችንም ይኸው እንደዚህ ዛሬ እንደዚህ ሰጠው እንደዚህ አረኩኝ ምናምን። ሲጀመር ሚዲያ ላይ ቅንነት ከሆነ ለእግዚአብሔር ከሆነ ለዛ ሰው እውነት ከሆነ ሚዲያ ላይ መቅረብ የለበትም። ሌላ ሰው እንዲማር ከፈለጋችሁ በእንደዚህ አይደለም፣ ራሳችሁ እንድትወጡበት ነው በቪዲዮ የምትፈልጉት እንጂ ያ ሰው እንድትረዱት በትክክል ወይ ደግሞ ፈጣሪያችሁን ፈርታችሁ አይደለም የምታደርጉት የነበረው። ለራሳችሁ ስም፣ ለዝናችሁ ከሌ እንደዚህ አረገች ከሌ እንዲህ አረገች በመባል ነው እንጂ ለመባል ነው እንጂ እውነት መልካምነት፣ ቅንነት እውቅና ያስፈልገው በቂ ነው። አምላክ ካወቀ በቂ ነው። ስለዚህ አጉል እየመጣችሁ አትበረታጠሱብን ማለት ነው። ሰውን ከመቅጣታችን በፊት ራሳችን እንቀጣ። ሚሳ ያስቀጣችሁ ልጆች አላችሁ። ይህን 3 ቀን 4 ቀን ደግሞ እኔ አይቼባችሁ የማላውቀውን ነገር ሁሉ መለጣጠፍ ስራችሁ አታደበላልቁት። እስቲ የአንዴ ስለ መዝሙር ታወራላችሁ፣ አንዴ ስለ ምናምን ታወራላችሁ። እንዲያ ቻናላችሁን አንድ አድርጉት እንጂ ማለት ስብከት ከሆነ የእግዚአብሔር ከሆነ ማለት ባይቀላቀል ጥሩ ነው። ፔጁ ግን እንደኛ ከሆነ ለምሳሌ የሆነ ምግብ ወይም ደግሞ እንደዚህ የመጣችሁ የምትናገሩበት ከሆነ ሀሳባችሁን ከመጀመሪያው እንደዛ ቢሆን ነበር የሚሻለው። አንዴ እንኳን አደረሳችሁ ትልና ያው የእግዚአብሔርን ቃል ታነቡበታላችሁ፣ አንዴ ሰው መታችሁ ትቦጭቁበታላችሁ፣ አንዴ ከሌ እኮ ጥፋተኛ አይደለችም እሱ ነው ልጁ ነው ጥፋተኛው ምናምን እያላችሁ ታወራላችሁ። አረ በእግዚአብሔር ምን ሆናችሁ ነው እንዴ? እናንተ ፈጣሪያችሁን አትፈሩ እንዴ? ታዲያ ማን ያዛችሁና ነው እስከ ዛሬ ስለ ፈጣሪ ዝም ብላችሁ የምታስተላልፉት የነበረው? ማን ይዟችሁ ነው? ለሰው ነበር እንዴ የምታስተላልፉት የነበረው? ስኮራባችሁ። አሁን ግን በጣም ነው የረከሳችሁብኝ። እርክስ አላችሁብኝ፣ እርክስ። መድኃኔዓለም ድረስ ብስማሙ ለዶ እንጂ ለምን ረከሳችሁ? አትርከሱ።
ሰው ወደ እናንተ መምጣት ነው የሚፈልገው፣ የእግዚአብሔርን ቃል መናገር ነው የሚፈልገው። እናንተ ጭራሽ ወደ ሌላ ትሄዳላችሁ? አይምሯችሁ ይህን ያህል ዘቀጠ? ለብር ብላችሁ አልቆጥር አላችሁ? አረ እግዚአብሔር በረካውን ይስጣችሁ፣ ረድኤቱን ይስጣችሁ። እኔ ሌላ ምንም አላችሁ። እንግዲህ ስለነበረን ጊዜ አመሰግናለሁ። ይህንን ነበር የመጣሁት። ይህን ሰሞን አልተመቸኝም፣ በጣም ቢዚ ሆኜ ነበረ። እችን ለመናገር ወደድኩኝ። ስለነበረን ጊዜ አመሰግናለሁ። ማምላክ ወላዲተ አምላክ መምህረት ይችን ከማላጃ ኢትዮጵያ ሀገራችንን ሰላም ታርግልን፣ ረድኤት በረከቱን ትስጠን። ሳውዲ ላይ የሚሰቃዩትን እህት ወንድሞቻችንን እግዚአብሔር ሰላም ያድርግልን ማለት ነው። በሰላም ወደ ሀገራቸው ያስገቡልን። የሚሰቃዩትንም የሚንከራተቱንም ማምላክ ወደ ሀገሮ ታስገባልን፣ ፍቅርና ሰላምን ትስጠን። ስለነበረን ጊዜ እዚህ ጋር አመሰግናችኋለሁ።